منجزم ميديا. منجزم ميديا. سلام تنس تلني منجزم ميديا برنامج تكتاتيوج. أمريكا بيتو بيلاي مسرات تشون في الرجاء من سلطاننا إتو بيبريك سلمة قلقل دياجي مقرباني تملكة تقويتا لمدرك يهجب على ميون في الزومة جميل لهن قابل جلو في الزوم هاقرا وينا على ما قفايا قدير تشن بنقاف بمكتاتا لنا هاساون بمكافا لتاوقال تكتاتلون في الزوم قبجين تقبل سلتقيني بدعمنا ما مسكنو أني من دقنا سلقابل شين يا مسكنانو الشي ብሪክስን ጀምርስኪ ኢትዮጵያ ብሪክስን ለመቀላቀል ጥያቄ ማቅረቧ ታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሐሙስ ለት በሰጡት መግለጫ ብሔራዊ ጥቅማችንን እየተለወጠ ካለው የዓለም የኃይል አሰላለፍ ጋር በተገናኘ ለማስጠበቅ በሚል ብሪክስን የመቀላቀል ጥያቄ መቅረቡን ገልጸዋል። እንዴት አየው ባንተ በኩልስ ለኢትዮጵያ ይሄ ምን ማለት ነው? ምን ጥቅም ምን ጉዳት ይኖራል የሚለውን ይደብጥስኪ። እንግዲህ ኢትዮጵያ በስከዛሬ የታወቀችው ካለም መንግስታት ምስረታን በኋላ ሁሉ ግዜ ኢትዮጵያ ገለልተኛ አገሮችን ተቀላቅላ ምትኖር እንደው ባንዶክት በራሱ በመንግስታ ለማርያም ግዜ ራሱ የገለልተኛ አገሮች እንቅስቃሴ ወይም ማህበር ስብስብ አባል ነበረች። በቀዳማዊ ኃይለስላሴ ዘመን የንጉሱ ከሶሻሊስት አገሮችም ጋር ከራሻም ጋር ከምዕራብ አገሮችም ጋር ከአሜሪካ ከእንግሊዝ እና ከሌሎች ጋር ቀና የሆነ ግንኙነት ነበራቸው። ራሻንም ጎብኝቷል፣ አሜሪካንም ጎብኝቷል፣ ሶሻሊስት አገሮችንም ጎብኝቷል። እንግዲህ ኢትዮጵያ እንደ ሀገረ መንግስት ከተመሰረተች በጊዜ ጀምሮ ከተለያዩ አካላት ጋር ግንኙነት ነበራት። ዓለም በሁለት ጎራ በነበረበት ጊዜ ማለት ነው። እንግዲህ ዓለም ከ የዓለም የጂኦፖለቲክስ በኢትዮጵያ ካለችበት ሁኔታ አንፃር የጣና በሚያሳድርባት ጊዜ ኢትዮጵያ አንዱን ሙሉ ለሙሉ አንዱን ጎራ የተከላከለችበት ጊዜ ነበር። ከዛም በኋላ ደግሞ ሌላኛውን ጎራ ደግሞ የተከላከለችበት ጊዜ አለ። ሆነ ያየ ነው እንግዲህ በሶሻሊስቱ ዓለም ሪዮት ዓለም በጣም ዶሚናንት በነበረበት ጊዜ ኢትዮጵያ ሶሻሊስት ጎራን ተቀላቅላ ነበር። ከዛ በኋላ እንግዲህ ከ1991-83 የያኔ ሀዲግ መንግስት ስልጣን ከያዘ ጀምሮ ደግሞ የአሜሪካን የዌስቱን ጎራ ተቀላቀለች ማለት ይቻላል። በዛ ምክንያት ብዙ ገንዘቦች ምኖች ጎርፈውላታል። ወደ በኋላ እንግዲህ ምናወራው ነው። አሁን እንግዲህ የዓለም ጎራ ደግሞ ተመልሶ በ1950ዎቹ 1960ዎቹ ወደ ነበረበት እየሄደ ነው። የባንድ ጎራ አሜሪካ ምትመራው የዚህ የምራባያን እንትነ ክፍል አለ። በሌላኛው ጎራ ደግሞ ራሻና ቻይና በጋራ የሚመሩት ወይም ደግሞ በጋራ የአሜሪካን ፖሊሲን የአሜሪካን ጫናን ለማስወገድ በዓለም ላይ የአሜሪካን የበላይነትን ለመጋፋት የጀመሩት ደግሞ ጎራ አለ ማለት ነው። እነዛ እንግዲህ ይሄንን ብሪክስ የሚባለውን መስርተዋል። በዚህ እዚህ ውስጥ እንግዲህ እነ ብራዚል አሉ፣ እነ ሳውዝ አፍሪካ አሉ፣ እነ ኢንዲያ አሉ። እነዚህ እንግዲህ ኢመርጂንግ ፓወሮች ናቸው። እነሱ የመሰረቱት የፔትሮ ዶላር ማለት ዶላር ዋና የግዢ የዓለም የግዢ ገበያ ወይም በቃ ወርቅን ተክቶ አለ የተባለ ገንዘብ መሆኑን ያንን ለመለወጥ ምክንያቱም አሜሪካን ተጠቅማ ብዙ ጉዳት እያደረሰብን ነው ብለው ስላሰቡ የመሰረቱት ስብስብ ነው። እና ኢትዮጵያ እንዲሁ በቀናነት ቦነፋይድ በሆነ መንገድ ብናየው አዎ ኢትዮጵያ ድሮ የነበራትን ያ ገለልተኛዋን አቋማ ይዛን ሄደችው የኢትዮጵያን የሀገረ መንግስት ታሪክ ካየ ነው ብለን በእንደዛ አይነት ልናየው እንችላለን ማለት ነው። ግን የኢትዮጵያን የሀገረ መንግስት የኢትዮጵያ ሀገረ መንግስት የውጭ ፖሊሲንም ሆነ ሌሎች እሴቶቿን የተወ ያስቀነጠረ መንግስት ነው ስልጣን ላይ ያለው። አሁን ዛሬ ብሪክስን ልቀላቀል ማለቱ እንደዚሁ ቦነፋይድ በሆነ ቀና በሆነ መንገድ ኢትዮጵያ እኮ ያን ትራዲሽኗን ተከትላለች እና ለዚህ ነው የአብይ መንግስት ይህን ያደረገው ብለን ጮቤ የምንረግጥበት ጊዜ አይደለም። የአብይ መንግስት በጣም
ጠባብ የሆነ ማዮፒክ የሆነ የውጭ ፖሊሲም ሆነ የዶሜስቲክ ፖሊሲ ነው ያለው እና ይሄንን የሚያደርገው ለኢትዮጵያ ዘላቂ ጥቅም አስቦ ሳይሆን ለሱ ስልጣን ማቆያ የጂኦፖለቲክሱን ለመጠቀም ከዚህም የሚቻለውን ገንዘብና ጥቅም ለማግኘት ታስቦ የተደረገ ነገር ነው ብዬ ነው የማስበው። እሺ፣ አመሰግናለሁ ፍጹም። ይህ ብሪክስን የመቀላቀሉ ጉዳይ ከአሜሪካ ጋር ካለው ግንኙነትስ አንጻር እንዴት ይታያል? አያበላሸውም ወይ? ወይስ እንዳልከው ቅድም ለረጅም ዓመታት ኢትዮጵያ በምትታወቅበት ከዛም ከዚህም ጋር ሳይጣሉ የመኖር አይነት ነገር መሄድ የሚቻልበት ነገር አለ ወይስ እንዴት ታየዋለህ? ከአሜሪካ ጋር ያጣላል። ምክንያቱም የእነዚህ ሀገሮች አሁን በመጀመሪያ ደረጃ የእነዚህ ኮር መስራች ሀገሮች ዋና የመሰረቱበትን ምክንያት አሁን እንደውም ሌላ ከረንሲ ሁሉ እንፈጥራለን ብለው ነው የሚያስቡት። በአጠቃላይ የዶላርን የዓለም መገበያያ ዋጋ የዓለም መገበያያ ገንዘብ በወርቅ ፋንታ የዓለም መገበያያ ገንዘብ የሆነውን ያለፉት 56 ዓመታት የዶላርን የበላይነት እናስቀራለን በሚል እሳቤ ነው የተነሱት። የዚህ አካል ሆንሽ ማለት ከአሜሪካ ተጻረሽ ቆምሽ ማለት ነው። እንደ ኢትዮጵያ አይነት ደሃ ሀገር የህዝቧንም ለመመገብ በጀቷንም ለማሟላት ከዩኤስኤድ እና ከአሜሪካ ከምትቆጣጠራቸው የገንዘብ ድርጅቶች የዓለም ባንክ፣ አይኤምኤፍ እርዳታ የምታገኝ ሀገር ዛሬ እንደዚህ አይነት ጎራ መቀላቀል ማለት በአሜሪካ አይነ ቁራኛ ውስጥ ያስገባታል። እንደውም የታሰቡ እርዳታዎች ወይንም ደግሞ ብድሮችን በተመለከተም እነዛን እንዲቆሙ ወይም ደግሞ ለጊዜው እንዲታገዱ እንደዚ አይነት ነገር ጫና ይፈጥራል ብዬ ነው የማስበው። ሌሎች አፎርድ የሚያደርጉ ሀገሮች አሉ። አሁን ለምሳሌ የዚህ ዋነኛው አካል የሆነች ኢንዲያ፣ የኢንዲያ ጠቅላይ ሚኒስትር ባለፈው ሳምንት አሜሪካን ሀገር ትልቅ የኦፊሴላዊ ጉብኝት አድርጎ እራት ሁሉ ተጋብዞ ምናምን የነበረበት ሁኔታ ነው ጠቅላይ ሚኒስትር ሞዲ። ሌሎችም ሀገሮች ከአሜሪካ ጋር ግንኙነት አላቸው፣ ጠንካራ የሆኑ ሀገሮች። እንደ ኢትዮጵያ አይነት በእርዳታ በምጽዋት በጀቷን የምታሟላ ሀገር አሁን እንደዚህ አይነት ነገር ውስጥ መግባቷ ብዙ ጥያቄ የሚያስነሳ ብዙ ጉዳትም ያመጣል ብዬ ነው የማስበው፣ በተለይ ከአሜሪካ መንግስት ጋር። መቼም የአሜሪካን መንግስት ጥቅምን ለማስጠበቅ ኢትዮጵያ እዛ ውስጥ ገብታ ትሰልላለች ብሎ ማሰብ አይቻልም። ስለዚህ ቅድም ያልኩሽ ነገር ነው። የአብይ መንግስት ማዮፒክ፣ በጣም ጠባብ የሆነ የውጭም ሆነ የሀገር ውስጥ ፖሊሲ ስላለው አንዳንዴ ታስቦበትም ሳይሆን እንዲሁ እንደ በርድ እንደ እንስሳ ዝም ብሎ ኢንስቲንክቲቭሊ ዝም ብሎ ብልጭ ሲል የሚቀመጥ አስተሳሰብና የውጭ ፖሊሲ ያለው ነው ይመስለኝ። ተቀባይነት የማግኘቱ ጉዳይ ነው ከፍ የሚለው ወይስ ያለ ማግኘቱ? እዛ ጋ ያሉትስ መስፈርቶች ምን ይመስላሉ? እነዚህ ሀገሮች አሁን እንግዲህ እዛ ውስጥ ማመልከቻ ያገቡትን ሀገሮች ካየሻቸው ሌሎቹም ኢመርጂንግ ፓወር ወይም ደግሞ ወደ ላይ እየተነሱ ያሉ ሀገሮች ይህንን የፔትሮ ዶላር ወይም የዶላርን የበላይነት ለመቅረፍ ለማስቀረት ነገ ከነገ ወዲያ እኛም አሜሪካን የሚገታተር ኃይል እንፈጥራለን፣ የአሜሪካን ከረንሲን የሚገታተር ሌላ ከረንሲ እንፈጥራለን ብለው ያሰቡ ሀገሮች ናቸው እንግዲህ ወደዚህ የሚቀላቀሉት፣ እነ ሳውዲ አረቢያ፣ እነ ኢራን እና ሌሎችም። ስለዚህ ይሄ ስብስብ ደግሞ አዲስ ስለሆነ አዲስ ስብስብ ሁልጊዜ አጋር አዳዲስ ሰዎችን ነው የሚቀበለው። ሰው ኢትዮጵያ የዚህ ስብስብ አካል ለመሆን ያቀረበችው ማመልከቻ ተቀባይነት ያገኛል የሚል ግምት ነው ያለኝ። ምክንያቱም አንደኛ አዲስ ስብስብ ነው፣ ሁለተኛ ኃይል ማሰባሰብ ነው የሚፈልጉት፣ ሶስተኛ ከኢትዮጵያ ወደ 100 ምናምን ሚሊየን ህዝብ ያላት ሀገር ናት እና ከጂኦፖለቲክሱም አንጻር ጠቃሚ ቦታ ላይ ናት ያለችው እና ይሄ ስብስብ ኢትዮጵያን የማይቀበልበት ምክንያት አይታየኝም። እነዚህን 3-4 መስፈርቶች እና በአጠቃላይ የኦርጋናይዜሽናል የኃይል አሰባሰብን
ሁኔታ በደንብ ካጠናን ካየን ኢትዮጵያ እንደ መቀበል እንትን ቻንሱ ፐርሰንቴጁ ሃይ ነው ብዬ ነው የማስበው። እንግዲህ በተመሳሳይ ቀን ነው የተሰማው አሜሪካ ኢትዮጵያን በከፍተኛ የሰብአዊ መብት ጣሽነት መፈረጃውን ማንሳቷና ከዚህ ጋራ ደግሞ ተያይዞ የተለያዩ አስተያየቶች እየቀረቡ ነው። በመላሹ ኢትዮጵያ ምን ተስማምታ ይሆን? በተለይም ደግሞ ኢትዮጵያን ጥቅም ሊጎዳ የሚችል ያው ባለስልጣናቱ ማለት ነው እንግዲህ በተለምዶ ያው ኢትዮጵያ ይባላል እንጂ የሀገር ጥቅምን በዘላቂነት ምናልባትም ሊጎዳ የሚችል ለጊዜው ቀደም እንዳልከው አይነት ያሁኗን የማሰብ ነገር ስላለ ከጠቅላይ ሚኒስትሩ ጀምሮ በብዙ ባለስልጣናት ዘንድ እንደዚህ አይነት ነገር ችግር ውስጥ ሊከተን የሚችል አይነት ነገር ውስጥ ተገብቶ ይሆን ወይ? ምክንያቱም የሰብአዊ መብት ጥሰት ሁኔታ ከታየ አሁንም ስንት አይነት የሰብአዊ መብት ጥሰት በሚፈጸምበት ሁኔታ እንዴት የሚሉ ጥያቄዎች እየቀረቡ ነው። በሌላ በኩል ያው ጦርነቱ መቆሙ ከህዋት ጋር የነበረው ከዛ ጋር በተያያዘ እንደዚሁም ህዋት መትረፏና ከዚህ ጋር የተያያዘውን ጉዳይ በተመለከተ ያው አሜሪካ በተሻለ ሁኔታ ከኢትዮጵያ ጋር ግንኙነቱ እንዲሆን ስላስቻለ በሚልም ሌሎችም የሚነሱ ጉዳዮች አሉና አንተስ እንዴት አየኸው? የአሜሪካ የውጭ ጉዳይ ፖሊሲ ምንድነው? ባለፈው ተቦን እንዳለው ነፃ ምሳ የሌለው ፖሊሲ ነው። ዘዝ ኖ ምንድነው አሜሪካኖች ነው ኖ ፍሪላንስ ፎሬን ፖሊሲ ነው ያላቸው። ከዚህ በፊትም አንድ ጽሑፍ ጽፌ ነበር በዛ ጉዳይ ላይ አውርተናልና አሜሪካኖች ዝም ብለው ብር አያወረውሩም። የራሳቸው የውጭ ጉዳይ ኢንትረስት አላቸው። ስለዚህ ያንን ብር ለመስጠት ቀድሞ ነው የፈለጉት። ከዛ አንጻር ግን ማነቆ ነበረ እና ለኮንግረስ አይ በቃ የኢትዮጵያ የሰብአዊ መብት ሁኔታ መሻሻሉን ካላሳዩ ብድርም ሆነ እርዳታ መልቀቅ ስለማይችሉ ያንን ለኮንግረስ አሳውቀዋል። ያንን ነው ማሳወቅ ያ ቀድመ ሁኔታ ነው ለኢትዮጵያ ብድር ለመልቀቅና ያን ያደረጉበት ምክንያት አሁን ኢትዮጵያ ውስጥ ይሄ ሁሉ ሰው በስደት ላይ ያለ ሚሊየን በስደት ላይ ያሉ በአማራ ክልል ውስጥ ጦርነት እየተካሄደ ኦሮሚያ ክልል ውስጥ 50 ኪሎ ሜትር በነፃ በማይከድበትና አማጽያን የፋሽስታዊ ወይም ዘርፍ ጀት የሚፈጽሙ አማጽያን ባሉበት ሁኔታ ሌሎች አካባቢዎችም እንደዚህ ስንት ሚሊዮን ስደተኞች ባሉበት አዲስ አበባ ዙሪያ ወደ 500 ሺህ የሚሆኑ ሰዎች ተፈናቅለው ባሉበት ሁኔታ የሰብአዊ መብት ሁኔታው ተሻሽሏል እና ብር ልንለቅ ነው ብሎ ማውጣቱ የአሜሪካ መንግስት ከዚህ ጀርባ ምን እንዳለ ምን ፈልጎ እንደሆነ ያው ግልጽ ነው ማለት ነው። ይሄ ምን ማለት ነው እንግዲህ የኢትዮጵያ መንግስት ይሄንን ብር ለማግኘት ሲል ያው ፍሪላንስ ስለሌለ ነፃ ምሳ ስለሌለ ለአሜሪካ መንግስት የሚጠቅሙ ለጂኦፖለቲካል ለአሜሪካ የጂኦፖለቲካል ፍላጎት የሚጠቅሙ ነገሮችን ያደርጋል ማለት ነው። ለዚህ ነው አሁን የማይክ ሃመር ኢትዮጵያም ሄዶ የነበረው ዝም ብሎ ኢትዮጵያ ሄዶ ከናቢ ጋር ለመጨባበስ ሳይሆን ይሄን ነገር ሃመር አውት ለማድረግ ማለት ይሄን ነገር መልክ ለማስያዝ ነው አስቀድሞ ሄደው። ስለዚህ አሁን አሜሪካ ድሮ የነበረችበት ኢትዮጵያም ድሮ የነበረችበት ሁኔታ ላይ ነው። ምንድነው እንግዲህ ከትሩማን ጊዜ ጀምሮ ከሁለተኛ ዓለም ጦርነት ጊዜ ጀምሮ አሜሪካ ኢትዮጵያን የሆነ ነገር ታደርግላታለች፣ ኢትዮጵያ ደግሞ ለአሜሪካ የሚገባውን ነገር ታደርግላታለች። ቃኘው ሻለቃን ጦር ሰፈር ሰጣለች፣ ኮሪያ ዘምታለች፣ ኮንጎ ዘምታለች፣ የሱማሌ ዘምታለች፣ ሌሎችም በዓለም መንግስታት ስብሰባ ላይ አሜሪካን ደግፋ ወጣለች። እዚህ ቦታ አሸባሪ ካለ አሸባሪ ሄዳ ምች ከተባ ላይ ትመታለች። ለዩናይትድ ኔሽን የወታደር አዋጭ ከተባ ላይ ታዋጣለች። እንደዚህ አይነት ነገሮችን ለአሜሪካ ታደርጋለች። አሁን ደግሞ ባለንበት ሁኔታ የአካባቢ የአፍሪካ ቀንድ ተመልሶ በ1960ዎቹ 50ዎቹ እንደነበረው የእነዚህ የድሮ ሀያላን መንግስታት የሚሆን ማለት አሜሪካና ራሻ አሁን አዲስ ኢመርጅ እያደረጉ አዲስ እየወጡ የመጡት እነ ቻይና እነ ሳውዲ አረቢያ እነ አረብ ኤምሬትስ እነ ቱርክ የነሱ የፍልሚያ ሜዳ ወይም ባትል ግራውንድ ሆኗል ተመልሶ። ይሄ የአፍሪካው ቀንድ ምንም እንኳን ኢትዮጵያ የባህር በር ባይኖራትም ዛሬ አሁንም የአፍሪካ ቀንድ የድሮ የጂኦፖለቲክስ
ميدا كونو باتشو أغروش عندو نو مالت سلازي زالاي أمريكا متاسبو نگر يراشان يا چاينا يمن مسفافات زا كبابي أفريكا موست ينزي أغروش يتكام قلبت ما قلبت يعنن مسمر وين فريد ماسيا سفل قالت بزي بكل يتوبي عند نيوم الساريتون أمريكانو تشو የአሜሪካ የ ፎሬን ፖሊሲ ሰባዊ መብት ላይ ሴንተር ያደረገ ነው የሚለው ነገር በጣም ከእውነት የራቀ ነው ለአሜሪካ ሰባዊ መብት የሚጠቅመው ከሷ ከጂኦፖለቲካል ፍላጎቷ ጋር ከተያዘ ነው አሜሪካኖቹ የሚሉት አባባል አለ አሁን እዚህ ቴሌቪዥን ላይ የማይባል ማለቴ ነው እከሌ እንደዚህ ነው ግን የኛ ነው ኬንያ ነው ማለቴ የሚሉት አባባል አለ እዚያም ቴሌቪዥን ላይ አፕሮፕሪየት የማይሆን ቃላት መጠቀም ስላልፈልኩ ነውና ነሞቡቱን የደገፉ ኖሬጋን የደገፉ ምልሽ አሁንም ድረስ በመደገፍ ላይ ያሉ እነ ሳዳም ሁሴን እነ ማንን አሉ የተባሉ የሰባዊ መብት ረጋጮችን አምባገነኖችን ዘርፍ ጅትፈጻሚዎችን እነ ፒኖቼን እነ ማን የደገፈ የአሜሪካን የውጭ ጉዳይ ፖሊሲ ነው ያለው ማለት ነው ያንን አንድ መሪ ለነሱ ዲክቴተር ሆነ ምን ሆነ ሰባዊ መብት ረጋጮ ሆነ አይደለም ዋናው ከአሜሪካን የውጭ ጉዳይ ፖሊሲ ጋር ከአሜሪካን የፍላጎት ጋር ከአሜሪካን የጂኦፖለቲካል ስትራቴጂ ፍላጎት ጋር የሚጣጣም ነገር ይሰራልናል ወይ ብለው ካሰቡ ሌሎቹ ነገሮችን በካልቾ የሚመታ የውጭ ጉዳይ ፖሊሲ ነው ያላችሁ ዲሞክራቶችም መጡ ሪፐብሊካን አሁን ዛሬ በእኛ ወደ ራሳችን አሁን እንግዲህ አሜሪካኖቹ ፍላጎትና አሁን የአብይ መንግስትና ይሄ እርዳታ እንዲሰጥ የሚፈልጉ ሰዎች አሁን ከሁለት አመት በኋላ የጎራ ለውጥ ነው ምናየው ማለት ነው ኖ ሞር እንቅስቃሴም ደግሞ ኢትዮጵያን አትንኩ ለኢትዮጵያ እርዳታ ስጡ ሚሉ የነበሩ ኃይሎች ዛሬ ለኢትዮጵያ እርዳታ እንዳይሰጥ እንደ ዶክተር ዮናስ ሌሎቹ ለኢትዮጵያ እርዳታ እንዳይሰጥ ሚል ግፊት ውስጥ ነው ያሉት ለኢትዮጵያ እርዳታ እንዳይሰጥ ሚሉ TPLF እና የውያኔ ኖሞር ውስጥ እንኳን አልነበሩም ዶክተር ዮናስ ግን ያኔ የነበረውንና አሁን ያለውን አይነት መንግስት ላይ ያለው አታይ ግን ተቀይሯል እሱ ማለት ምንድነው የኖሞር እንቅስቃሴ የነበረው ምንድነው ለኢትዮጵያ ያለ ምንም ኮንዲሽን መሰጡትን እርዳታ ስጡ ምናምን ነው ሌሎቻችን ደግሞ የኢትዮጵያ ለኢትዮጵያ የሚሰጠው እርዳታ ኮንዲሽን መሆን አለበት ስንል እኛን የሚቃወም የነበረ ግለሰብ ነው ዶክተር ዮናስ የጻፈውን እንግዲህ ወደፊት ወደ ኋላ ሄደን ካየ ነው ማለት ነው አይ እኔ ላይ ብቻ ነው መለየ ሌላኛው ነገር ጋር ነው ነው ማለት ያው ነው ሞርና ዶክተር ዮናስ በአንድ ጎራ ነበሩ ለማለት ነው ባጭሩ በዛን ጊዜ ደግሞ የቲፒኤልኤፍ በምንም አይነት መንገድ ለኢትዮጵያ ሂማኒቴሪያን እርዳታ እንኳን እንዳይሰጥ የሚል ነው የካናዳ ፓርላማ ተስፋይ በማረግበት ጊዜ የተጠየቁነት ያቄ ለኢትዮጵያ ምን አይነት ሂማኒቴሪያን ነው ዲስክሬሽን ይሁን ነው መቆም ያለበት በሚለው ጋር የቲፒኤልኤፍ ሰዎች ሂማኒቴሪያን እርዳታ እንኳን እንዳይሰጥ ያሉበት ነው ዛሬ የቲፒኤልኤፍ አይት ወይ ነው የውያኔ ደጋፊዎች በዛኛው ጎራ ናቸው ማለት ለኢትዮጵያ የሚሰጠው እርዳታ እንዲሰጥ ይፈልጋሉ ምክንያቱም ምንም ደሞዝ እንኳን መክፈል የማይችልበት ደረጃ ላይ ነው ያለው የኢትዮጵያ መንግስት ማለት ነው ስለዚህ በኢትዮጵያ መንግስት በኩል የሚሰጠው እርዳታ ለነሱም እንዲንቆረቆር ስለሚፈልጉ ማለት ነውና አሁን የጎራ ለውጥ ያልኩሽ ያን ነው በእኛ በዚህ ከመንግስት ውጭ ባለ ነው አካል ነው የመንግስት ለውጥማ በጣም አውና ባጭሩ ግን አሁን የኢትዮጵያ የሰባዊ መብት ሁኔታ የተሻለ ሆኖ አይደለም የአሜሪካን መንግስት ይሄን እርዳታ እንዲሰጥ የፈለገም ለኮንግረስ የደብዳቤ ጻፈ የአሜሪካን ኤምባሲ እዛ ያለ የአሜሪካን ኤምባሲ ሌላው ቀርቶ እንደሚባለው የትኛው የተቃዋሚ ፓርቲ አርቲፊሻል ጥርስ እንኳን እንዳለ ያቃሉ እንደሚባለውና ከዛ አንፃር ይሆን ያለውን ነገር ሳያውቁ ቀርቶ አይደለም ነው ማለት ነው አሁን ያነሳው ነበር ይሄ የጎራዎቹ አሁን አንዱ ወደዚህ መምጣቱ ሌላው ወደዛ መምጣቱና ለኢትዮጵያ እርዳታ መቆም የለበትም እንደዚህ በሚል የተለያዩ ደግሞ ማዕቀቦችን ለምን ይጣላል በሚል የሚቃወሙ የተለያዩ ግለሰቦች ቡድኖች ነበሩ ከነዛ ውስጥ ከፍተኛ ቁጥር ያላቸው በአሁኑ ጊዜ ደግሞ ማዕቀብን ይደግፋሉ ቀደም እንዳልከው ማለት ነው በሌላ በኩል ደግሞ ቢያንስ በዝምታም ነገሩን እያዩ ያሉ በፊት ደግሞ
ማዕቀብ እንዲጣል ይፈልጉ የነበሩ እንደዚህ አይነት ደግሞ ኃይሎች አሉ። አሁን ላይ ይሄ ሲሰማ ያለው ሪአክሽን በጣም የሚገርም ሆኗል። በጣም የተናደዱ ሰዎች ይሄንን መነሳቱን ለምሳሌ ፎሪን ፖሊሲ ላይ ያለውን ጽሑፍ ከወጣ በኋላ የሚሰጡ አስተያየቶችን ሳይነበርና እንዳልከው ነው ትላንትና አዛጋ የነበረው እዚህ ጋር የነበረው አዛጋ መጥቷል አይነት ነገርና እሱንም ነገር ትንሽ ብትልበት ደስ ይለኛል። ምክንያቱም ከሀገር ጥቅም አንጻር ብቻ ነው ወይ ነገሮችን እያየን ያለነው? እንደዛ ከሆነ ደግሞ በዚህ መጠን በዚህ ቅጽበት መለወጥን ምን አመጣው? ወይስ በዚህ ቅጽበት ነው መንግስት የተለወጠው? አይመስለኝም በኔ በኩልና ያው አይደለም ወይ ትላንትና የነበረው የብልጽግና መንግስት ጠቅላይ ሚኒስትሩም ራሳቸው አልነበሩም ወይና ምንድን ነው እንደዚህ የደበላለቀው ነገር ይሆን የሚለው ላይ ጥቂት በልበት። ያው ኮላም እምልሽ የኢትዮጵያ እና አሜሪካ ግንኙነትን እንግዲህ ከዛ ከሁለተኛ ዓለም ጦርነት ጀምሮ ካየ ነው ማለት ነው። እንግዲህ እስከ የካርተር እስከሚመጣበት ጊዜ ድረስ ኢትዮጵያ ከአሜሪካ ጋር በጣም ጥሩ ግንኙነት ነበራት። በለውጥ ደግሞ ኢትዮጵያ አሜሪካ የምትላትን ታደርጋለች ማለት ነው። እስከዛ ጊዜም ድረስ ወይም ከዛ በኋላም የአሜሪካን መንግስት በኢትዮጵያ እና በአፍሪካ ብቻ ሳይሆን በላቲን አሜሪካም ውስጥ አሉ የተባሉ ዲክቴተሮችን እየደገፈ እነ ኤልሳልቫዶር፣ እነ ጓቲማላ፣ እነ ቺሌ እዛ አካባቢ ያሉትን እየደገፈ ገንዘብ እየሰጠ እዛ የፈለገ ጦርነት ቢኖር ከመንግስታት ጎን ቆማል። ምክንያቱም ኮሚኒዝምን ለመጣል በሚል ማለት ነው። ኮሚኒዝም በአፍሪካም ሆነ በላቲን አሜሪካ በሌሎችም ሀገሮች ስር እንዳይሰድ አንታይ ኮሚኒስት የሆኑ ኃይሎችን እየደገፈ የኖረ እንትን ነው። አሁን በ1991 በዛን ጊዜ የኢትዮጵያ መንግስት ወደቀ። ግራ ዘመም የነበረ የኢትዮጵያ መንግስት ወደቀ። ያንን እንዲወርቅ የአሜሪካ መንግስት የዌስተርኖቹ ሲረዱ ነበር ማለት ነው። አሁን ከዛ ጊዜ ጀምሮ ከክሊንተን መንግስት ጊዜ ጀምሮ እስከ ኦባማ ድረስ እና እስካሁን እስከ ባይደን ድረስ የባይደን አጋማሽ ድረስ ወይም ባይደን እስከሚመጣ እስከ ኖቨምበር 2020 ድረስ የአሜሪካ መንግስት አይኑ እያየ ጆሮ እየሰማ ምርጫ እንኳን ሱሰን ራይስ አሪፍ ዲሞክራቲክ የሆነ ምርጫ ነው የተካሄደው እያለ ለኢትዮጵያ መንግስት ገንዘብ ይጎርፍ ነበር ማለት ነው። አሁን እችን ሁለት ዓመት ነው እንግዲህ ይሄ ጋፕ የነበረው። ስለዚህ በአሜሪካ የውጭ ጉዳይ ፖሊሲ አንጻር የአሜሪካ የእርዳታ የምትረዳውን ሰብአዊ መብት ላይ የተመረኮዘ ነው የሚለውን ይሄ ቅጥፈት ነው ያየነው ነገር ነው። እንዲሁ ዝም ብሎ እንደ ከረሚላ በልጣጭ የተሽሞነሞነ ፖሊሲ ነው። ስለዚህ አሜሪካ ይህን ነው የምታደርገው። የኢትዮጵያ መንግስት ደግሞ የሰብአዊ መብት ረገጣው እየባሰ ነው ሄደው እና አሁን ግን አሁን ዛሬ ግን የኢትዮጵያ መንግስት ደሞዝ የማይከፍልበት ሁኔታ፣ የበጀት እጥረት ያለበት ሁኔታ ላይ ነው ያለው። በሌላ በኩል ደግሞ የጂኦፖለቲክሱ በጣም እየገፋን ይመጣ የዩክሬን ጦርነት፣ የራሻ እና የቻይና ጥምረት ይሄንን የአሜሪካንን የዶሚናንስ የበላይነት የዌስተርኖችን የበላይነት ለመቅረፍ አሁን ፍትጊያ ላይ ነው ያሉት። ማለት ተመልሰው የቀዝቃዛ ጦርነት ውስጥ ነው ያሉት እና ከዛ አንጻር ነው አሁን አሜሪካ ይህንን ብር መልቀቅ የፈለገችው። እና አሁን ይህ በሚሆንበት ጊዜ እንግዲህ ቀድሞም ጀምረን ይሄ ጦርነቱም ከመጀመሩ በፊትም ሆነ ከዛም በኋላ የአሜሪካ መንግስት ይህንን ሲሪየስሊ ወስዶ የሚያደርገውን እርዳታ እንደዚህ አይነት ሰብአዊ መብት የከፋ ሰብአዊ መብት ረገጣ እየተካሄደ ነው ኢትዮጵያ ውስጥ እና የኛ የምንከፍለው ታክስ ገንዘብ ለእንደዚህ አይነት ሰብአዊ መብት ረጋጭ ለሆነ መንግስት አይሰጥም እንል ሰዎች ነበር። ዛሬ አይደለም ማለት ነው። ይህንን ቀድሞ በወያኔ ጊዜ ስንትና ስንት ኤችአሮች እንዲወጡ የዚህ አካባቢ ማህበረሰብ በተለያየ መንገድ የተሳተፈበት ሁኔታ ነው ያለው። የኢትዮጵያ አሜሪካ ለኢትዮጵያ የምትሰጠው እርዳታ በሰብአዊ መብት ላይ የተመረኮዘ ይሁን ብለን ማለት ነው። አሁን እንግዲህ ባለፉት ሁለት ዓመታት ከዚህ ከጦርነቱ በኋላ የጎራ ለውጦች ነበሩ እና የመንግስት ደጋፊዎች ጎራ ነበረ። ያለምንም ኮንዲሽን ብር ይሰጥ፣ በዛ በኩል ደግሞ የቲፒኤልኤፍ ጎራ ምንም ብር እንዳይሰጥ ጨርሶ፣ እንደውም ኢትዮጵያን የምትከፋፈልበትን የምትደመሰስበትን መንገድ
ሲኦል ድረስ ሄደን እንድናፈርሳት ምችሉትን ሁሉ አድርጉ ሚል ነበር መሃል ላይ ደግሞ ኢትዮጵያ መንግስት ሰባይ መብቱን ላይ ያተኮረ እርዳታ ካለው በሰባዊ እርዳታ ካለው ሌላ እርዳታ አይሰጥም ምንል ደግሞ አካላት ነበር እና አሁን ይሄ በአቋሙ የጸናው አለ በዛው ይከተላል ግን በየጊዜው ከመንግስት ፖሊሲ ጋር ተያይዘው የመንግስት ወይም እንዲያርጉ ሲላቸው ቲፒኤልኤፍ እንዲያርጉ ሲላቸው የሚያርጉ ስብስቦች አሁንም አሉ ማለት ነውና የጎራው መላወጥ እንጂ የአሜሪካም ሆነ የኢትዮጵያ የአሜሪካ የውጭ ጉዳይ ፖሊሲ ያላት የጂኦፖለቲካል ፍላጎት የኢትዮጵያ መንግስት ባህሪ ማለት ሰባይ መብትን የመርገጥ ባህሪ ምንም ለውጥ አላሳየም አሁን ያየነው ነገር ጦርነት ነበር ጦርነቱ አቆመ አሁን እንደገና ብር ያስፈልጋል ያሉ ሰዎች እነዛው ናቸው እዚህም ቲፒኤልኤፍ ማሊያውንም አለወጠም ሰዎች ብቻ ነው የለወጠው ኢህአዴግ ማሊያውን የለወጠው ከኢህአዴግነት ወደ ብልጽግና መምጣቱ ነው የነበረው የቲፒኤልኤፍ የበላይነት ነበር አሁን ደግሞ የኦሮሙማ የፊልሃርሞኒክ ኦርኬስትራ ነው ያለው ማለት ያሁን ኦፒዲዮ ወይም ደግሞ ኦህድድ ብቻ ማለት አይደል ኦህድድ አለ ኦነግ አለ ኦብኮ አለ በአጠቃላይ የኦሮሞን የበላይነት አስከብራለሁ ብሎ የተነሳ የፊልሃርሞኒክ ስብስብ ነው ያለው ከዲማ ነገው ከኦነጉ ዲማ ነገው ጀምሮ እስከ መራራ ጉዲና እስከ አብይ አህመድ ድረስ የሚደግፈው የራሱን የቻለ የኦሮሞ የበላይነትን ማስከበር የሚፈልግ የፊልሃርሞኒክ ኦርኬስትራ ነው ዛሬ መንግስትን እየመራ ያለው እና ምንም ከዛ አንጻር ከሰባዊ መብት ረገጣ አንጻር አልሸሽም ዞራሉ ነው ማለት ነው። እሺ እንደው ከሰባዊ መብት ረገጣ አንጻር አሁን ባልከው ደረጃ ያው እሱ ላይ ተለያየ ያለ ቀንሷል ወይ ጨምሯል እንደዚህ የሚለው በተለይ ከጦርነቱ ጋር ተያይዞ ከሚፈጸሙት ጋር በተያያዘ ያው ጦርነቱ ስለሌለ የቀነሰበት በሌላ በኩል ደግሞ የተለያዩ በተለይ አማራ ክልል አሁንም ውጊያ ላይ ነው ያለው እንደዚሁ ኦሮሚያ ላይ ያለውም ደግሞ ከፍተኛ የሆነ የሰባዊ መብት ጥሰትን እነዚህን ማንሳት ይችላል አዲስ አበባ ላይ ጭምር ያለውን ሁኔታ ቅርብ ርቀት ከአዲስ አበባ ባሉ ከተሞች ሳይቀር የሚፈጸመውን እገታ ከነዛ ውስጥ ደግሞ ምን ያህሉ የመንግስት ሰዎች የሚሳተፉባቸው ነው ምክንያቱም ባንክ እየተጠቀሙ ስልክ እየተደዋወሉ ስለሆነ ዝም ብሎ ተራ ሽፍታ ነው ብቻ የሚባል አይደለም እና ይሄ ሲታይና በአንድ በኩል ያው ተሻሻለ ተብሎ የሚነሳ ሲሆን የአሜሪካንን ቀደም የተጠቀስከው አንተና ተቦርን ያደረጋችሁት ውይይት ነበር ነፃ መሳይ የለም በሚል ርዕስ የጻፍከውን አርቲክል ተከትሎና እዛ ላይ ትዝለኛል በደንብ ሄዳችሁበት ነበረ የሰባዊ መብት ጥሰት ተፈጸመም ሲባልም ሆነ ተሻሻለም ሲባል ያው ዋነኛው ምክንያታቸው የሰባዊ መብት ጉዳይ ሆኖ እንዳልሆነ ይገባናል ግን ለሀገር ለህዝብ ደግሞ ሲታሰብ ይሄስ ምንድነው ያለው ውጤት የበለጠ አገዛዙን ክንዱን የሚያፈረጥም አይነት ነገር ይሆናል ወይስ ደግሞ ያለንበትን በተለይ ከኢኮኖሚ አንጻር ችግር ቀድመም ስትገልጽ ነበርና በምን አይነት ድቀት ውስጥ እንደሆነን ከዛ አንጻር ያው ሆኖ በመንግስት በኩልም ያለው ሙስናው እንደዚህም እንዳለ ሆኖ ግን ደግሞ ለህዝቡም የሚሆን ነገር አለና በበጎ ጎኑ ነው መታየው እንዴት ነው ውሳኔው አሁን በበጎ ጎኑ ነው ወይ መታየው ከሚለው እንጀምር ማለት ነው እንግዲህ 1,100,000 ኢትዮጵያን የሞቱበት ጦርነት ነበር ጦርነት ቆሟል ስለዚህ ይሄንን እርዳታ ያቆመነው ጦርነት ስለነበረ ነው አሁን ጦርነት ቆሟልና እርዳታ ንስጥ አንድ ነገር ነው ማለት ነው ግን የሰባዊ መብት ሁኔታ ተሻሽሏል የሚለው ነገር ሽፍት ነው ስለዚህ ከዚህ ጋር ስማም ከራሱ ከንትኑ ጋር ማለት ነው ግን በበጎ መንገድ እና አሁን የአሜሪካ ለኢትዮጵያ መሰጠው እርዳታ ወደ ታች ወርዶ የሰዎችን የኢትዮጵያንን ህይወት አሻሽሏል ወይንስ እርዳታው ለአምባገነኖች የህይወት ማራዘሚያ ነው ይሄን እንግዲህ ባለፉት 30 ምናምን አመታት ኢትዮጵያ ከአሜሪካ ምን ያህል ቢሊዮን ዶላር እንዳገኘች አይተን ያ ቢሊዮን ዶላር ወርታቸው ትሪክል ኢኮኖሚክስ ነው እና ማለት ከዛ አንጻር ወደ ታች ወርዶ ተንጠብጥቦ
ለእያንዳንዱ ኢትዮጵያዊ ምን አመጣቷል ሚሊዮን ነው እንግዲህ ማመዛዘን ያለብንና ሁለው አንደኛው ዋናውም ቁም ነገሩ ማለት ያለብን ይሄን ነው። በሁለተኛ ደረጃ ደግሞ ይሄ እርዳታ የ ኢትዮጵያን መንግስት ለመረወጥ የሚያደርጉትን እንቅስቃሴ ወደኋላ ያስቀራል ሚሊዮንም ማለት አለብን። አዎ ወደኋላ ያስቀራል ምክንያቱም መንግስትን ያፈረጥማል። መንግስት ባጀተሪ ሰፖርት በሚያገኝበት ጊዜ ያንን ገንዘብ ለወታደር ማሰልጠኛ ለማፈኛ ኃይሎች ማሰልጠኛ ለማፈኛ ኢኩዊፕመንቶች መግዣ ለድሮን መግዣ ለአውሮፕላን መግዣ ወይ ለሌላ ለሌላ ነገር ያውለዋል። ከዚህ ከሚያገኘውም ገንዘብ ይሁን ሊያወጣው ካሰበው አንፃር ማለት ነው። በሶስተኛ ደረጃ ይህ ገንዘብ መንግስት ባጀትስ ነው እንጂ የሚገባው ለይሄንን ገንዘብ የሚቆጣጠር ህዝቡ ሊቆጣጠረው የሚችል ይሄ ነው የተባለ ኢንዲፔንደንት ፈንድ ላይ አይደለም የሚገባው ማለት ነው። ደግሞ ኢንዲፔንደንት የሆነ ስራ ላይ አይደለም የሚገባው ማለት ነው። ለምሳሌ 5 ቢሊዮን ዶላርስ ለትምህርት ቤት ተብሎ ያንን ትምህርት ቤት ለመስሪያ አይደለም ይሄም ይውለው ማለት ያ ቢሆን እሰየውን ላለን የሚመጣው እርዳታ። ሁለተኛ ነገር ደግሞ እነዚህ እርዳታ ይባላል እንጂ ብዙ እዳ ነው ውል ነው ማለት የብድር ነው ማለት ነው። ይሄን ብድር ዛሬ ከአሜሪካ ጋር ያቢ መንግስት ይፈራረማል ነገ ያቢ መንግስት ሲሄድ እዳው ኢትዮጵያ ጋር ይቀራል ማለት ነው። ለሚቀጥለው ለትውልድ እነሱ ላይ ነው ይሄ የሚቀረው እና ይሄ ትሬንድ ነው እንግዲህ ባለፉት 30 ምናምን አመታት ያየ ነው። ከዚህ አንፃር ነው ይሄ ነገር በጎ ነው አይደለም የሚለውን ይሄ ራሱ ይመልሰዋል። እርዳታን በተመለከተ ሲወደዋለ ሄደንኒ በኃይለ ስላሴ ጊዜ ብዙ ጊዜ እዚ ዩቲዩብ ላይም ተሰራይቶ ያየነው የሰማነው ታሪክ አለ። በኃይለ ስላሴ ጊዜ የነበረው የፓርላማ ብድር አናጸድቅም ምክንያቱም ኢትዮጵያ እስከዛሬ የተበደረችውን ብድርና እርዳታ የት እንዳደረሳችሁ ካልነገራችሁን ይሄንን ባጀት እና ብድር አናጸድቅም ብሎ የአክሊሉ ሀብተወልድ ካቢኔን ያቀረቡትን ፕሮፖዛል መለሰባቸው። ከዛ ንጉሱ ጋር ሄደ። ምንድነው ሲሏቸው ንጉሱ አይ ፓርላማው ብድርና እርዳታን አናጸድቅም አለ። ለምን እንደዛ አሉ ሲሉት አይ እስከዛሬ የተበደራችሁትን ብድርና እርዳታ የት እንዳደረሳችሁት አላሳያችሁንም ስለዚህ አናጸድቅም ለሚቀጥለው ትውልድ እዳ ትተናን ሄደም አሉ። ንጉሱ ምን አሉ ታዲያ እውነታቸውና አሳያቸው አሏቸው። እንዳሏቸው ክረምት ፓርላማው ሲዘጋ ጻፈ ትዛዝ አክሊሉ ሀብተወልድ እነዚህን የፓርላማ አባላት ወደ ተለያዩ የሀገሪቱ ክፍሎች ላኳቸው። በአውቶቡስ በፈረስ በእግራቸው እየሄዱ መንግስት የተበደረውንና ያገኘውን እርዳታ ምን ምን ላይ እንደዋለ አሳያቸው። መስከረም ላይ ሲመጡ ያንን አሰደቁላቸው። ከየት አምጥታችሁ ነው ይህን ሁሉ ገንዘብ አሏቸው። ማለት ያሳመኗቸው ማለት ነው። እንደዚህ አይነት ነገር አካውንታብሊቲ ያለው የኢትዮጵያ ኮ ፓርላማ ልክ ሰኔ ማለቂያ ላይ ሰበሰብና እያንዳንዱን ሚኒስትር መስሪያ ቤት ወይም የኮሚሲዮን ይጠራና ምን አረጋችሁ እንዲያረጋችሁ እሺ ብሎ የአንድ ቀን ስብሰባ እኮ ነው የሚያደርገው እንጂ እንደዚህ አይነት ራሱን የቻለ የብድርና የእርዳታው ገንዘብ የት ነው የዋለው የሚል ይሄን የተባለ አካውንታብሊቲ ተሰርቶ አላየንም። የምናየው ነገር ሙስና፣ የምናየው ነገር የአንዳንድ ባለስልጣናት የሚያደርጉትን ሰዓት፣ የሚያደርጉትን ልብስ፣ የሚኖሩበትን ቤት፣ የሚያሰሩትን ፎቅ፣ ከደሞዛቸው አንጻር የሚያስተምሯቸው ልጆች። ይሄ እንግዲህ ካለፉት 32 ዓመታት ጀምሮ ማለት ነው። የጌታቸው አሰፋ ልጆች የት ዩኒቨርሲቲ እንደሚማሩ የዚህ የኤርፎርስ አዛዥ ጀነራል ያደረገውን የስንት መቶ ወይም የስንት ሺህ ብር ሰዓት የነ ታከለ ኡማን ስኒከር የነ አዳነች አበቤን መነጽሮች እና ልብሶች ይሄን ነው የምናየው። ከደሞሳቸው አንጻር እነዚህ ሰዎች ለብሰውት እንኳን አድርገውት የሚወጡት ሌላውን እና የሚኖርበትን ቪላ ቤት ይሄንን ከመንግስት ደሞዝ ከሚከፈላቸው ደሞዝ ቆጥቦ ነው እየሰሩት ወይንስ ኢትዮጵያ ከምትበደረው ከምታገኘው እርዳታ ወይም ደግሞ ከምትሰበስበው በጀት እየሰረቁ ነው የሚለው ነገር ይሄን የተባለ
እንደው ባይመረመርም ማለት ነው እንዲሁ በእይታ በመጀመሪያ ፈርስት ሳይት እንድትታዩ የሚያስደነግጥ አይነት የሙስና እንዳለ ነው የሚያሳየው ሲመረመር ደግሞ የት እንደሚደርስ ስለዚህ እነዚህ እነዚህ ሁኔታዎች ባሉበት አንጻር እንዴት ነው ቢሊየንስ ኦፍ ብር ለኢትዮጵያ መንግስት እንዲሁ ዝም ብሎ ይሰጠው ብሎ መናገር የሚቻለው ማለት ነው እሺ እንግዲህ እንዴት እንደዚህ ማለት ይቻላል በተለይ ደግሞ ካሉት የሰባዊ መብት ጥሰቶች ብላ እንደዚሁም ደግሞ ገንዘቡ ሴት ላይ ነው የሚውለው የሚለውንም ጥያቄ አቅርበ የጠየቀዋለ እሱ ልክ ነው በአንድ በኩል ቀደም እንዳልኩ ደግሞ በሌላ በኩል አሁን ያለንበትን አጣብቂኝ ደግሞ በመጥቀስ ያው የግድመው ጫንዲ እንዲህ አይነት ገዛዎች ስለሚያስፈልጉ በበጎ ጎኑ ደግሞ የሚያዩታሉ ግን ይሄ በራሱ አሁን መነሳቱ በራሱ ገዛ ተገኘ እርዳታ ተገኘ እንደዚህ ማለት ነው ወይ ቀጥሎ ይሄ ልክ እንደ አንድ ግንኙነት እንደ ማሻሻያ ነገር ነው እንጂ ሊታይ የሚችለው የግድን ያሳያል ወይ በመሃል ያበላሹ የሚችሉ ነገሮች እንዲህ አይነቱን ነገር የለም ወይ ከብሪክስ ጋር ያለው ነገር ራሱ እንዴት ልታዩት ይችላልች የሚለውን አሜሪካ ወይስ ኢትዮጵያ ራሱ አልተሰብት ይችላልች ከብሪክስ ጋር ያላትን ለመቀላቀል በይፋ የጠየቀችውን ጉዳይ የሚለው እሱን ደግሞ እስኪሄድበት ጥሩ ጥያቄ ነው ያነሳችሁ ምክንያቱም ይሄንን አሜሪካና ኢትዮጵያ ተመካክረው አይ በቃ የብሪክስ ማመልከቻችን አስገብ ተብሎ አይደለም ይሄ ነገር የገባው ስለዚህ በሁለት ቢላዋ ሊበላ ያሰበ መንግስትም ነው ብለሽ ልታስቢው ትችያለሽ በሌላ አንጻር ደግሞ አቅም ኖሮት እጅ የጠመዝዛል የአብይ መንግስት ይጠመዝዛል ማለት ሳይሆን ያው ይሄ ቀድሞ ታስቦበት የተደረገ ነው ብሎ ለማሰብ አስቸጋሪ ነው የብሪክስ ማመልከቻው ግን የአሜሪካ መንግስት ይሄንን በጥሩ እየታመየው አይመስለኝም ይሄ ነገር ስቴት ዲፓርትመንት ሆነ የትሬጀሪ ዲፓርትመንት ውስጥ ብዙ ከኤምባሲ ከሚመጣው ሪፖርት አንጻር ብዙ ጭቅጭቁስ እንደሚገባና ያው ስቴት ዲፓርትመንት አንድ ወጥ ስላልሆነ አይ እንደዚህም ቢሆን እርዳታ ያስፈልጋል ከጂኦፖለቲክስ አንጻር አይ መሰጠት የለበትም የሚሉ ኃይሎች ፍጭቶች ይኖራሉ ግን ከዛ በኋላ ያው ፕሬዝዳንቱና የፕሬዝዳንቱ የውጭ ጉዳይ ሚኒስትሩ እና የፕሬዝዳንቱ የናሽናል ሴኩሪቲ አማካሪ ወስነው እርዳታው ይሄዳል የሚል ግምት ነው ያለኝ እንደሚመስለኛ በዚህ ጊዜ የአሜሪካ መንግስት እዛ አካባቢ ያለውን ፍላጎትም ያለውን የጂኦፖለቲካል ጥቅም ማጣት የሚፈልግ አይመስለኝም እና ብሩ ለኢትዮጵያ ይሰጣል የሚል ግምት ነው ያለኝ ግን ይሄን ዝም ብሎ ያው የብሪክስን አፕሊኬሽን ዊዝድሮ አድርጉ የሚል ሪኩዌስት ሊመጣ ይችል ይሆናል እንግዲህ በሁለቱ መካከል ምን አይነት የስልክ ልውውጦች ውስጥ ለውስጥ ጭቅጭቆች ወይም ደግሞ ምኖች እንዳሉ አናውቅም ግን ይህን የአሜሪካ መንግስት እንዲሁ በቀና አይመስለኝም ብዬ ነው የማስበው እሺ በጣም ነው የማመሰግነው ፍጹም በመጨረሻ በዚህ ፕሮግራም ሳልል ባላልፎ የምትለው ጉዳይ ካለ መድረኩ ክፍት ነው አመሰግናለሁ ምልሽ ብዙውን አውርተናል ያው ቅድም ካነሳ ነው ከሰባዊ መብት አንጻር በአዲስ አበባ እና ዙሪያ ያለውን ጉዳይም ትንሽ ነካርገን ነው የተው ነው ግን የአብይ መንግስት አዲስ አበባን ኦሮምኛ ተናጋሪ ካልሆኑ ዜጎች ለማጽዳት የሚያደርገው ጥረት እንዲሁ ዝም ብሎ ይሄ ኒውትራል ፖሊሲ ነው ዝም ብሎ የታክስ የሪልስቴት ታክስ ነው ወይም የፕሮፐርቲ ታክስ ነው ወይም አይ ከተማዋን ለማስዋብ የወጣ ፖሊሲ ነው አይነት ነገር የሚለው ጨዋታ ነው ከእውነት የራቀና ከምር የዚህ የፊልሃርሞኒክ ኦርኬስትራው በጣም አደገኛ የሆኑ ፖሊሲዎች በተለይ ደግሞ እዚህ አዲስ አበባና ዙሪያ እያደረገ ያለውን ነገር አይ ቲንክ
እንዲሁ ዝም ብሎ እንደ አንድ የፖሊሲ ጉዳይ ተደርጎ መታየት ያለበትም ብዬ ነው የማስበው። ወደፊት እንግዲህ በዚህ ጉዳይ ላይ እናወራለን ብዬ አስባለሁ። አመሰግናለሁ። እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እንጠብቃችኋለን። ሰላም ሁኑ። ዳዊት ወልደ ጊዮርጊስ ከተራበው ሕዝብ ገንዘብ ዘርፎ አሜሪካን የገባ ሰው ነው። የተወለድኩት እንደሱ ነው፣ ያደግኩት እንደሱ ነው፣ የታገልኩት እንደሱ ነው። የሞቱትም ጓደኞቼ ለዚህ ነው። ዛሬም ያለሁት ያ ዳዊት ነኝ። እሱ ብቻ ነው ሀገር ወዳድ እና ምንም የምመልሰው ነገር የለኝም። የተሰጠኝ መረጃ ነው ይሄ የሚታረም ነው። እንዲያው ሻለቃ ዳዊት በቀሪ እድሜያቸው አራተኛው አምስተኛ መፈንቅለ መንግስት የመሞከር እድል ይኖራቸዋል። ከዚህኛው ልምድ ተነስተን ኑር ስንባል መኖር ነው። ለመኖር ብቻ ትርጉም መስጠት ነው። ለዛች ለሚሰጥ ጊዜ ትርጉም መስጠት ነው። ትርጉም ያለው ስራ መስራት ነው። እኔ በጀምር ግን ጌትሽ ከሀገር ወጣ ያቅሜን የሚሰማኝ ነገር ለቆምኩበት ለእውነቴ የሞከርኩ ነው። ምችለውን ያር ያረኩ አፈማ ቃል ወጥቷል። እንግዲህ ጌትሽ ማሞ እስከ ቶክስ ድረስ ተኩሶብኝ እግዚአብሔር አድኖኝ ያመለ እኮ ማንም ነው የሚገለን አይደል? አዎ፣ ባለቤት የለውም። ባለቤት የለውም። አሁን ገሌ ነው ገሌ ነው ገሌ ነው ይሏል። ማንም ነው የሚገለን። ይህን ተቀበልን። የመጀመሪያ ብዙ ከዚህ በፊትም ሌላ ቦታ ላይ ብየዋለሁ ተናግሬያለሁ። ለጎሳዬ ነበር የሰራው። ሌላ እንግዲህ ሌላ ዘፋኝ እንደዚህ ደፍሬ አልሰጥም ማለት እነሱም ካፌ ካልሳይ ወጣ ደሞ ልቶች ነው ያ ቀዳሜ መጣጥራል። ይቺ እንኳን ደህና መጣ። እንኳን ደህና ቆየኝ። አድማጭ ተመልካቾቻችን፣ ድምጻይ ጌትሽ ማሞ ጋ ቆይታ አድርገናል። ስለዚህ አረፍ እንበልና የወዲወዳችን እናወራቸዋለን። በተለይ ደሞ ልቶች ነው ያ ቀዳሜ መጣ ይሄንን ቁጥር 6 ተቀበል ዜማንና ሌሎች ታያሽ ጉዳዮችን ይዘን አረፍ ብለን እናወጋቸዋለን። አብራችሁን ሁኑ። ቆጣ ቆጣ አልሽሳ ካፌ ካልሳይ ወጣ ቆጣ ቆጣ አልሽሳ ካፌ ካልሳይ ወጣ ደሞ ልትወጪ ነው ያ ቀዳሜ መጣ። እዛ ጋር ቁጭ እንላለን እንገናኛለን።